ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናት ጌታቸው ነኝ፣ አብራችን ቆዩ። በኢትዮጵያና በኤርትራ መካከል የምጣኔ ሀብት ውህደትን ለማቀላጠፍ የሚያስችል የጋራ የንግድ ቀጠና ስርዓት መዘርጋት እንደሚገባ የዘርፉ ምሁራን ተናገሩ። ሳምሶን አንተነህ። በኢትዮጵያና በኤርትራ መካከል የምጣኔ ሀብት ውህደትን ለማቀላጠፍ የሚያስችል የጋራ ንግድ ቀጠና ስርዓት መዘርጋት እንደሚገባ የዘርፉ ምሁራን ተናገሩ። በሁለቱ ሀገራት የተደረሰው የሰላም ስምምነት ተከትሎ ግንኙነቱን ለማጠናከር መንግስት በምጣኔ ሀብት ስትራቴጂካዊ አጋርነት ላይ ትኩረት ሊያደርግ እንደሚገባ ጠቁመዋል። የምጣኔ ሀብት ባለሙያው አቶ ክብሩ ገና እንደገለጹት ሁለቱ ሀገራት የሚያደርጉት የንግድ ግንኙነት የጋራ ተጠቃሚነት በሚያረጋግጥ መልኩ መሆን አለበት። በአሁኑ ወቅት በሀገራቱ ያለው የንግድ አደረጃጀቶች በማጤን በድንበር አካባቢዎች የጋራ ጉምሩክ ስርዓት የሚፈጠርበት ሁኔታ መመቻቸት እንደሚገባም ገልጸዋል። የጋራ ጉምሩክ ስርዓት አገራቱ እርስ በእርስ የሚለዋወጣቸውና ከውጭ የሚያስገቧቸው እቃዎችን በተመለከተ የሚጣለውን ቀረጥ በጋራ ለመተመንና ለመጠቀም ያስችላል ብለዋል። እንዲህ አይነቱ የምጣኔ ሀብት አጋርነት ከረጅም ጊዜያት በኋላ ሁለቱ ሀገራት አንድ የመገበያያ ገንዘብ እንዲኖራቸው በር እንደሚከፍትላቸውም አቶ ክብሩ ጠቁመዋል። ሁለቱም ጎረቤት ሀገራት በመሆናቸው አንድ የጉምሩክ ለምሳሌ የጉምሩክ ስርዓት ሊከተሉ የሚችሉበት ይኖራል። አንድ አይነት ከውጭ የሚመጡትን እቃዎች መጀመሪያ የራሳቸውን ንግድ ከታሪፍ ውጭ የማድረግ ሁኔታ ሊፈጠር ይገባል። ከዛ ደግሞ ከውጭ የሚመጡትን ደግሞ በምን መልኩ ነው ቀረጡ የሚመደበው እና ስራ ውስጥ በምን መልኩ ነው የሚካሄደው የሚለው ይህም በስምምነት ይታቀፋል። ከዛ ደግሞ እንደገና ደግሞ የሚሄድ ከተባለ እስከ እንዳልኩት ገንዘብ ውህደትም ሊመጣ የሚችልበት መንገድ አለ። እንደ አቶ ክብሩ ገለጻ ኢትዮጵያና ኤርትራ አንድ የመገበያያ ገንዘብ እንዲኖራቸው ለማድረግ ሁለቱ ሀገራት የውጭ ምንዛሬ ተመናቸው ተቀራራቢ ለማድረግ የጋራ ስምምነት ማድረግ ይጠበቅባቸዋል። ኢትዮጵያና ኤርትራ የጋራ የንግድ ቀጠና ሲፈጥሩ የመጀመሪያዎቹ የዓለም ሀገራት እንዳልሆኑ የጠቆሙት አቶ ክብሩ ከዚህ በፊት ናፍታን የተባለ የጋራ የንግድ ስምምነት በአሜሪካ፣ በካናዳና በሜክሲኮ የተደረገ መሆኑን አስረድተዋል። በሁለቱ ሀገራት መካከል የሚደረገው የንግድ ስምምነት ተጠቃሚ የሚያደርገው ሀገራቱን ብቻ ሳይሆን በአካባቢው ያሉ ሀገራትንም ጭምር ሲሆን በቀጠናው ሰላም ላይ ቀጥተኛ ያልሆነ አዎንታዊ ሚና እንደሚጫወትም አብራርተዋል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት ትምህርት ረዳት ፕሮፌሰር ካሳ ተሻገር በበኩላቸው በኢትዮጵያ የምጣኔ ሀብት እድገት ላይ የኤርትራ አጋርነት ወሳኝ እንደሆነ ተናግረዋል። የኢትዮጵያ መንግስት በሁለቱ ሀገራት መካከል የጋራ ነጻ የንግድ ቀጠናና የጋራ የጉምሩክ ስርዓት ለመዘርጋት የሚያስችሉ ጉዳዮች ላይ መስራት እንዳለበትም ገልጸዋል። የጋራ የንግድ ቀጠናና የጉምሩክ ስርዓት የሀገራቱን የንግድ ልውውጥ ከማጠናከርም ባሻገር ከሌሎች ሀገራት ጋር ያላቸውን ግንኙነት ለማጠናከር ትልቅ አቅም እንደሚፈጥር አስረድተዋል። ኢትዮጵያ መንግስት መስራት አለበት ብዬ የማስበው እንዴት ነው ለምሳሌ ከጅቡቲም ጋር ይሁን ከሱዳን ወይም ከኤርትራ ጋር እንዲህ አይነት ስምምነት ሳደርግ በእንደዚህ አይነት ስራ ኢንቮልቭ ማድረግ ስችል ምን አይነት አግሪመንቶች ያስፈልጉኛል? እንዴት ነው የትሬድ ኤሪያውን መወሰን ያለብኝ? የካስተምስ ዩኒየን እንዴት ላድርግ? ምክንያቱም በዚህ በጋራ የሚገኝ ጥቅም አለ። ለምሳሌ ኢትዮጵያና ኤርትራ አብረው የካስተምስ ዩኒየን ወይም ደግሞ ነጻ የትሬዲንግ ኤሪያ ቢኖራቸው በጋራ የሚያገኙት ጥቅም አለ። የሚያጡት ነገሮች እንዳሉ ሁሉ ማለት ነው። ነገር ግን ያ ጥቅማቸው ደግሞ ከሌሎች ሀገራት ጋር ሊኖራቸው የሚገባውን ግንኙነት እየተሻለ ሊያደርገው ይችላል። ምክንያቱም ፓወር ይኖራቸዋል። እነሱ አብረው ሲነግዱ፣ አብረው ኦፖርቹኒቲውን ኤክስፕሎይት ሲያደርጉ ሌሎችም የመጠቀም ፍላጎት ያሳያሉ። ይህ አይነቱ ስትራቴጂካዊ አጋርነት ለኤርትራ ቅድሚያ ይሰጥ እንጂ ከቀጠናው ሀገራት ጋርም በተመሳሳይ ተጠናክሮ መቀጠል እንዳለበት ረዳት ፕሮፌሰሩ ጠቁመዋል። የምስራቅ አፍሪካ የልማት በየነ መንግስት ኢጋድ ድጋፍ በማድረግ በአውሮፓ ህብረት አባል ሀገራት መካከል እንዳለው አጋርነት በቀጠናው መፈጠር አለበት ብለዋል። ኢትዮጵያና ኤርትራ በሚያዋስኗቸው ድንበሮች ምክንያት በተፈጠሩ ዝግብ ለሁለት አስርት ዓመታት የተቋረጠው ግንኙነት በቅርቡ በሁለቱ ሀገራት መሪዎች አማካኝነት ሰላም ተፈጥሯል። ዘገባው የኢዜአ ነው። ዱከም የሚገኘው ኢስት አፍሪካ ላይም ብራንዲን ሽሮና በርበሬን በፋብሪካ ደረጃ በማምረት ኤክስፖርት ለማድረግ እየሰራ መሆኑን አስታወቀ። መረዘሪው ኢስት አፍሪካ ላይን ብራንድ ከ20 ዓመት በፊት የኢንዱስትሪ ፓርክን ሀሳብ በመተግበር የተለያዩ ምርቶች በአንድ ስፍራ ማምረት የጀመረ ሲሆን ከ1500 በላይ ለሚሆኑ ሰዎች የስራ እድል ፈጥሯል። አዳር አለው፣ ፈረቃ ነው። ሳምንት ቀን እንሰራለን፣ ደግሞ ሳምንት ደግሞ አዳር እንሰራለን። እና ጥሩ ነው፣ ቆንጆ ነው። እና ያው ስራይም በቋሚነት ነው የምሰራው፣ ቋሚ ነኝ ማለት ነው። በትምህርት ላይፍ ውስጥ ያላየሁት ነገር እዚህ እንዳቀርጎኛል። ብዙ ኬሚስትሪያም ብዙም ዝማረም እማራለሁ፣ ግን ተግባራዊ ለማድረግ እዚህ ነው ያየሁት። ሁሉን ትምህርቱን ፕራክቲስ ወሰድኩት፣ እዚህ ነው ማለት ይቻላል። ስራ እድሉ ስለተፈጠረልህ እና ኤክስፒሪየንስ ስለሚሆንልህ
ያው የተሻለ ከሌሎች የተሻለ ያርቀዋል ብዬ አስባለሁ። ትራንስፖርቴሽን ሲስተም ሰርቪሶች ማለት ነው። የምግብ ሰርቪስ ይሰጣል። በዚህ የተሻለ ነው። አሪፍ ነው ብዬ አስባለሁ ለሰራተኞቹ ማለት ነው። ፋብሪካው አብዛኛውን ጥሬ እቃ ከሀገር ውስጥ በመጠቀም በሰዎች በፍጥነት አገልግሎት ላይ የሚውሉ የውበት መጠበቂያ፣ የቤት ንጽህና መጠበቂያ፣ የምርት ማሸጊያና መጠቅለያ እንዲሁም በድርቅ ለተጎዱ የሚሆን ተጨማሪ ምግብና ብስኩት ያመርታል። በ40 ሚሊዮን ብር ካፒታል ስራ የጀመረ ሲሆን አሁን ላይ ካፒታሉ ከግማሽ ቢሊዮን ብር በላይ ደርሷል። ፋብሪካው ከተጨማሪ ምግብና ብስኩት ምርቱ በተጨማሪ ሽሮና በርበሬ ለውጭ ገበያ ለማቅረብ እየሰራ ነው። የሽሮና የበርበሬ ዩኒት የሚባላለን። ሽሮና በርበሬን ከቤት አውጥተን በፋብሪካ ሌቭል አዘጋጅተን ፋብሪካው ሰራተኞች ቀጥሮ ጊዜያዊ ቋሚ ሰራተኞችም ቀጥሮ ቀጥሎ ለሀገር ውስጥ ፍጆታ ብቻ ሳይሆን ለቤት ተቤት እና ለከተማውና ለገጠሩ ሰው ብቻ ሳይሆን ከዛም አልፎ የፎሬን ኤክስቼንጅ ችግርን እንዲፈታ ተደርጎ የተዘጋጀ የሚዘጋጅ ፕሮዳክት ነው። 1.2 ቢሊዮን ብር ገቢ በማስገባት የምግብ ፋብሪካውን የማስፋት የሰራተኞቹን ቁጥርም አሁን ካለበት 1500 ወደ 2500 በማሳደግ ወደ ትልቅ የኢንዱስትሪ ፓርክ ለማሳደግ አቅዷል። አንዳንድ የፋብሪካው ሰራተኞች ፋብሪካው ከቀድሞ የደሞዝ ማሻሻያ ቢያደርግም አሁንም ከምንሰራው ስራ አንጻር በቂ አይደለም ይላሉ። በ1991 ኢስት አፍሪካ ብስኩት ፋብሪካ ገባሁኝ። እዛ በኋላ እና አላመት በኦፕሬተርነት ሰራ ነበር። አሁን ደግሞ ብስኩቱ ሲቆም በዚህ ድርጅት በርበሬና ሽሮ መስራት ጀመርኩኝ። ለያያል ሰው ሁሉ እና የሚከፈለው እዚህ ላይ ያለነው ልጆች በሙሉ አንድ አይነት ክፍያ ነው። ኦፕሬተር ምናምን የሚባለው ልዩነት የለንም። ስለዚህ ከዛ አኳያ ግን ትንሽ የተሻለ የሚባለው 3000 ብር ነው። አንድ ተከፋይ ነው ያለን እዚህ መካከል 3000 ብር ማለት ነው። ከዛ በተረፈ ኑሯችንና የክፍያችን አይነት መጠኑ ይለያያል። አያንት ነው ያንሰናል ብለን ነው የምንለው። ግን እግዚአብሔር ይመስገን በፊቱ አሁን ይሻላል። 11 ዓመት አገልግዬ 2000 ብር ነው ደሞዜ። በጣም ያሳዝናል። አሁን ካሁን ይሻሻላል ማለት የተደረገ ነበረ። ለውጥ የለም። ሁሌም እንደዛ ነው የሚሰራው። በየአመቱ ያው ዛሬ 11 ዓመት ማለት አንድ አመት በጊዜ 10 አመት በቋሚነት የተራ 2300 ብር ደሞዝ፣ ምንም ለውጥ የለውም። ኦፕሬተር እየተራ በዛ አይነት ደሞዝ በጣም ይከብዳል። ክፍያና ስራው አይመጣጠንም። እድገት ካለ ፍላጎት አለ፣ ፍላጎት ካለ የጥቅም ጥያቄ አለ። ይሄንን ግን በጥናት ላይ ተመስርተን የራሳችን የሆነ የስትራክቸር ጥናቶች እያካሄድን ነው። እሱን አድርገን ችግሮች ካሉ ለመፍታት እንሞክራለን።